ናሲም ታሊብ እስካሁን ድረስ ከአይምሮ የማይጠፋ ነገር ተናግሮ ነበረ። አለማችን ላይ ሶስት የሚባሉ በጣም አደገኛ እጾች አሉ። የመጀመሪያው ሄሮይን ነው፣ ሁለተኛው ካርቦሃይድሬት፣ ሶስተኛው ደግሞ ወርሃዊ ደሞዝ። በባለፈው ቪዲዮ ላይ ስለዚህ ቶፒክ በደንብ አርገን አውርተናል አደለ? ጊዜያችሁን እንዴት ማከራየት እንደሌለባችሁና ሀብት ግንባታ በዛ መስመር ላይ እንደሌለ በደንብ አርገን ተነጋግረናል። ደሞዛችሁ የተወሰነ የሚባል ጥሩ ህይወት ቢመሰረትላችሁ ነው፣ ፋይናንሻል አለም ውስጥ ማለት ነው። ደሞዛችሁ ከፍ ሲልም ደግሞ ላይፍ ስታይላችሁን ወይንም ደግሞ አኗኗራችሁንም ከፍ ማድረግ ያምራችኋል። ስለዚህ ፔይቼክ ቱ ፔይቼክ የሚባለውን ህይወት እየኖራችሁ የምትቀጥሉት ለዛው ነው። ከደሞዝ የሚያልፍ ምንም ነገር አይኖራችሁ። ነገር ግን በዚህ ሁሉ ትልቅ ኖሽን ውስጥ አንድ በጣም ልብ ሊባል የሚገባው ነገር አለ። ባልንጀሮቻችሁን ኢግኖር ለማድረግ ወይንም ደግሞ ችላ ማለት መቻል አለባችሁ። ያንን እንኳን ማድረግ ባችሉ ስለ እነሱ ያላችሁን አስተሳሰብ መቀየር ወይንም ደግሞ አፕግሬድ ማድረግ ይኖርባችኋል። አብዛኛው አሜሪካ ውስጥ ድሃ ተብሎ የሚቆጠረው ሰው ወደ ታይላንድ ወይንም ደግሞ ወደ ባሊ ቢሄድ በጣም ሀብታም ሰው ነው። ስለዚህ የሚሰሩት ስራ ሪሞት ጆብ ከሆነ ቢሮ መሄድ የማይጠበቅባቸው አይነት ሰዎች ከሆኑ ላፕቶፓቸውን ይዘው ሌላ ሀገር ሙቨን አድርገው መኖር ነው። ያ ደሞዝ በቂ ነው። ስለዚህ አሜሪካ ውስጥ የኑሮ ውድነት እያላችሁ ማማረር ታቆሙና ወደ ሌላ ሀገር ሄዳችሁ የዶላሩን አድቫንቴጅ እየተጠቀማችሁ ታልፋላችሁ። ገንዘብም ሴቭ ማድረግ የምችሉት የዛኔ ነው። እሺ፣ ይሄ በጣም ግልጽ የሆነ መፍትሄ ነው። ነገር ግን ብዙውን ጊዜ ሰዎች ለምንድነው ይህንን ሲያደርጉ ማንመለከተው ከተባለ ባለንጀሮቻቸውን መመልከት ይፈልጋሉ፣ እንደነሱ መሆን ስለሚመኙ ነው። ኪፒንግ አፕ ወደ ጆንስ ዘለዋለሁ። ዋረን በፌት ስለዚህ ጉዳይ ሲናገር እንዲህ ብሎ ነበረ፣ ይቺን ዓለም የሚነዳት ግሪድ ወይንም ደግሞ ስግብግብነት ሳይሆን ቅናት ነው ይላል። አሁን እንደዚህ አይነት ቶፒኮችን እያነሳን ስናወራ ወይንም ደግሞ ሀሳባችንን ስንገልጽ በጣም በሚያሳዝን ሁኔታ አብዛኛው ሰው መጥፎ ቦታ ላይ ይወድቃል። ማለትም ደግሞ ትልቅ የሚባለው እግሩን ማስገባት የሌለበት ወጥመድ ውስጥ ይገባል። እኔም ልሆን እችላለሁ። ወይንም አንድ ሰው ስለ ገንዘብ እየመከራቸው ከሆነ የእሱም ህይወት ጥሩ ከሆነ ይህንን ሁሉ ነገር ማለትም አላንተ ቀላል ነው ይላሉ። ምክንያቱም እሱ ሀብታም ነው። እንደነዚህ አይነት ሰዎች የሚያሳዝንና መጥፎ ቦታ ላይ ወደቀ ሰው የለም። የመለወጥ ምንም አይነት ተስፋ ያላቸውም አይመስሉም። መቼስ ገና ስሜን እንዳያችሁ መረዳት ትችላላችሁ። እኔ ኔቲቭ አሜሪካን አይደለሁም። አያትና ቅድመ አያቶቼ የዚህ ሀገር ተወልዶ ያደጉ ሰዎች አይደሉም። ከሌላ ሀገር ተሰደን የመጣ ነው። መጀመሪያ እዚች ሀገር ስንመጣ እናቴ ብቻዋን ነበረች። ሁለት ልጆችም ነበሯት። ቀን ከሌሊት ትሰራለች፣ እኛም እንማራለን። ከትምህርት መልስ ደግሞ እንሰራለን። እቃ ማጠብም ከሆነ እቃ አጥባለሁ። የሰዎችን የግቢ ሳርም ማጭድ ቢሆን አጭዳለሁ። ኬተሪንግ አገልግሎት ምሰጥ ነበረ። ብቻ ምን አለፋችሁ ከ11ኛ ዓመቴ ጀምሮ በየቀኑ ሰራ ነበረ። ከትምህርት መልስ እንሰራለን። ኮሌጅ ለመግባት እንኳን $400 አጥሮኝ ከሰው ተበድሬን የገባሁት። ማንም ሰው እየገባ የሚቀጠርበት ሬስቶራንት ውስጥ እንኳን መቀጠር አትችልም ተብያለሁ። ስለዚህ አሁን ሰዎች እኔ ጋር መጥተው ለአንተማ ይህንን ሁሉ ነገር ማለት በጣም ቀላል ነው፣ ሀብታም ነህ ሲሉኝ በጣም በጣም ተሳስታችኋል ነው የምለው። ቀላል ነው እያልኩ አይደለም። ለእኔም ቀላል አልነበረልኝም። በህይወታችሁ ከምታደርጉት በጣም ከባባድ ነገሮች ውስጥ ዋነኛው ነው። ነገር ግን በዛውም ልክ በጣም የሚሸልማችሁም እሱ ነው። እዚች ዓለም ላይ ሀብታም ሆኖ እንደመወለድ በጣም በጣም መጥፎ ቦታ የለም። ብዙ ልጆችም የሚቸገሩት በዚህ ነው። ትርጉም አልባ የሆነ ህይወት ይኖራሉ። ምክንያቱም ሁሉም ሰው የሚፈልገው ነገር ከመጀመሪያውም ነበራቸው። ስለዚህ ምንድን ነው መሰራው ነው የሚሉት። በትክክል ግን ነገሮችን መገንዘብ ከቻላችሁ፣ ይቺንም ዓለም ልብ ማለት ከቻላችሁ የእናንተ ሬዙሜ ወይንም ደግሞ የስራ ልምዳችሁ የመከራችሁ ዝርዝር ነው። ዛሬ የሞት አልጋችሁ ላይ ተኝታችሁ ህይወታችሁን እስቲ ያስረዱኝ እንዴት ነበር ብዬ ብጠይቃችሁ ቀጥታ የምትሄዱት ወደ ተሰቃያችሁበትና ያንን ነገር ወዳለፋችሁበት ጊዜ ነው። ቀጥታ እንኳን እሱን አስባችሁ ባትሄዱ መጀመሪያ የምታስቡት ነገር በህይወቴ ኢንትረስቲንግ የሚባለውን ነገር ያደረኩት መቼ ነው ትላላችሁ። በህይወታችሁ ደግሞ ኢንትረስቲንግ ወይንም ደግሞ የሚስበውን ነገር ያደረጋችሁት ዋጋ የከፈላችሁበትን መስዋዕት ያደረጋችሁበትንና እነዛን ከባድ ጊዜያቶችን ያለፋችሁበትን ጊዜ ነው። የተሰጣችሁን ነገር መቼም ቢሆን ተመልሳችሁ አሀ ይህንን ነገር አስታውሻለሁ ይህንን ነገር አልፌበታለሁ አትሉ። ለምሳሌ ጭንቅላት አላችሁ፣ እጆች አሏችሁ፣ እግሮችም ሊኖሯችሁ ይችላል፣ ልብ አላችሁ፣ ቆዳ አላችሁ። እነዚህን ሁሉ ነገር ስላላችሁ አታመሰግኑ ወይንም ደግሞ ይሄ ነገር አለኝ ደስተኛ ነኝ አትሉ። ምክንያቱም ከመጀመሪያው የተሰጣችሁ ነገር ስለሆነ ችላ ብላችሁታል። ሀብታም ሆኖ መወለድ ማለት ይሄ እኮ ነው። የተሰጣችሁን ነገር እንደ ቁም ነገር ልትወስዱ አትችሉም። ነበራችሁ፣ አልለፋችሁበትም፣ አልተሰቃያችሁበትም፣ መከራችሁ እዛ ውስጥ የለም። ስለዚህ ብዙውን ጊዜ ልብ አትሉትም። ይህንንም የምላችሁ ለምንድን ነው? ህይወታችሁ ትርጉም አልባ እንዳይሆን ስለምፈልግ ነው። ትርጉም ያለውን ህይወት ለመኖር ከፈለጋችሁ ትርጉም የሚገኘው ስቃይ ውስጥ ነው። ሲግመንድ ፍሩድ አንድ የተናገረው ነገር ነበረ። አንድ ቀን ወደ ኋላ መለስ ስትሉ የትግል ዓመታቶቻችሁ የህይወታችሁ ቆንጆ ጊዜያቶች እንደነበሩ ታውቃላችሁ ይላል። ስለዚህ ስለ ስቃይ ካወራን የሰው ልጅ መሰቃየት አለበት ካልን ከገንዘብ መነሳት እንችላለን።
በጣም ጥሩ ስቃይ ነው። ገንዘብ ማግኘት በጣም ቀላል ነው። ይሄ ነገሩን መሸፋፈን አልፈልግም። ከባድ ነው ስል ግን ነገሩ መፈጸም አይችልም እያልኩ አይደለም። ነገሩ ሁልጊዜም ክፍት ነው። እናንተ ግን ጊዜያችሁን ሰጥታችሁ ያንን ነገር ለማሳካት ዝግጁ ናችሁ ወይ? ለዚህ ጥያቄ መልሳችሁ አዎ ከሆነ ትክክለኛ መንገድ ላይ ትገባላችሁ። በደንብም እየተሰቃያችሁ ህይወታችሁን ውብ ታረጉታላችሁ። ስቃይን ከውበት ጋር አያይዙት። በሶሳይቲያችን ወይንም ደግሞ በማህበረሰባችን ውስጥ ደግሞ እየሰመጡ ያሉ ሰዎች አሉ። እነዛም ቪክቲም ሜንታሊቲ ያላቸው ሰዎች ናቸው። ህይወቴ የተበላሸው በእንትና ምክንያት ነው፣ የቆዳዬ ቀለም እንደዚህ ስለሆነ ሰዎች አይወዱኝም፣ ወይንም ደግሞ እኔ ይገለላለሁ፣ የዘረኝነት ጥቃት ይበዛብኛል። እንዲህ አይነት ምክንያቶችን እያስቀመጡ ህይወታቸውን ያሰሩ ብዙ ሰዎች አሉ። ለሰዎችም ደግሞ ከሚከብዳቸው ነገሮች መካከል ጥፋቱ ገሌ ላይ ነው ማለትን ትተው ራሳቸው ላይ መጠቆም ነው። የሰው ልጅ ለራሱ ህይወት መበላሸት ራሱን ማውቀስ አይፈልግም በፍጹም። ጣቱን ወደ ራሱ አይቀስርም። መንግስት ነው ይላል፣ ሲስተሙ ነው ይላል፣ ወይንም ማህበረሰቡ ነው ይላል፣ ጊዜው ነው ይላል። የማያገኘው ምክንያት የለም። ሁሉንም ነገር አምጥቶ ይቆልለዋል። እኔ ግን ደጋግሜ እንደነገርኳችሁ ከሆነ ህይወት የግል ጨዋታ ነች። ሁሉም ነገር እየተካሄደ ያለው ጭንቅላታችሁ ውስጥ ነው። አምነዋለሁ ብላችሁ የያዛችሁት ሀሳብ እንዳለ የእናንተን ሪያሊቲ ወይንም ደግሞ እውነታችሁን ሼፕ እያደረገ እየቀረጸ ይመጣል። በህይወት የምትወስዱት ሪስኮች፣ የምትወስዷቸው ተግባሮች፣ የምታገኟቸው ውጤቶች ብቻ ሳይሆኑ ቀን በቀን የምታደርጓቸው ነገሮችም በዚህ ኢንፍሉዌንስ ይደረጋሉ። እናንተም አታስተውሏቸው ትናንሽ ነገሮች ናቸው የምትሏቸው ነገሮች ራሱ ትልቅ ቦታን ይዘው ቁጭ ይላሉ። ለምሳሌ መንገድ ላይ የተራመዳችሁ ሰዎችን ጃጅ የምታደርጉ ከሆነ ማለትም ደግሞ የዚህ ሰውዬ የቆዳ ቀለም ደስ አላለኝም፣ እቺ ልጅ አጭር ናት፣ ቀጭን ናት፣ ወፍራም ነው፣ ይሄ ልጅ የሞኝ ስራ እየሰራ ነው፣ እገሌ ከእንትና ትሻላለች፣ እንትና ከሱ ይሻላል እያልን ስናነጻጽር ወይንም ደግሞ ሰውን ጃጅ ስናደርግ ራሳችንን ከነዛ ሰዎች እየነጠልን ነው። ሰፐሬሽን በሚባል ነገር ውስጥ ገብተናል። ያም ደግሞ ለእናንተ ጥሩ ስሜት ይዞላችሁ ይመጣል። ነገር ግን ትንሽ ጊዜ ነው የሚቆየው። ሰዎችን ጃጅ ስላደረጋችሁ እናንተ የተሻላችሁ ይመስላችኋል፣ ወይንም ደግሞ እኔ እኮ ይሻላለሁ ትላላችሁ። ውስጣችሁ እንደዛ ነው የሚሰማው። ነገር ግን ከትንሽ ጊዜ በኋላ እናንተ ናችሁ የብቸኝነት ስሜት እየተሰማችሁ የሚመጣው፣ ወይንም ደግሞ ምንም የለም እኮ የምትሉት ራሳችሁ ናችሁ። ይቺ ዓለም ደግሞ እናንተ እያወጣችሁ ያላችሁትን ኔጌቲቭ ኤነርጂ መልሳ ታሳያችኋለች። የዚች ዓለም ስራ እሱ ብቻ ነው፣ ስሜቶቻችሁን መልሳ ማሳየት። ሪያሊቲ ኒውትራል ነው። ጥሩም ነው አንልም፣ መጥፎም ነው አንልም። እኛ የሆነውን ነው የሚሆንልን። ሪያሊቲ ብለን ስናነሳ ጃጅመንት የሚባል ነገር የለም፣ ባዶ ወረቀት ነች። ለአንድ ዛፍ ትክክልና ስህተት የሚባል ነገር የለም። እኛም እንወለዳለን እዚህ ዓለም ላይ ብዙ አይነት ነገሮችን ኤክስፒሪየንስ እናደርጋለን። ሴንሶቻችንን ወይንም ደግሞ የስሜት ህዋሶቻችንን እንጠቀማለን። በመጨረሻም ከዚህ ዓለም እንሰናበታለን። ያጋጠሙንን ነገሮች እንዳለ የምንተረጉምበት መንገድ ሙሉ ለሙሉ የኛው ኃላፊነት ነው። ምርጫውም በእጃችን ላይ ነው። ስለዚህ ማንም ላይ ዞርን ልንጠቁም አንችልም፣ ወይንም ደግሞ ልናሳብብም አንችልም። ለዚህ ነው ብዙ ጊዜ ደስታ ምርጫ ነው ስል የምትሰሙኝ። ደስታ ምርጫ ነው ብላችሁ የምታምኑ ከሆነ እዛ እምነት ላይ እየሰራችሁ ትመጣላችሁ። ደስታ የሚገኘው በዚህ መንገድ ነው ብዬ እኔም ልነግራችሁ አልችልም። ምክንያቱም ራሳችሁ ለራሳችሁ ያስቀመጣችሁት ኮንዲሽኖች አሉ። እነዛ መስፈርቶች እናንተን ደስተኛ ሊያረጓችሁ ይችላል፣ ወይንም ደግሞ ላያረጓችሁም ይችላል። ስለዚህ ምርጫው የእናንተ ነው። ናቫል፣ አንተ ግን ምን ትላለህ ካላችሁኝ ራሳችሁን አንኮንዲሽን ማድረግ ይገባችኋል እላለሁ። መስፈርቶቹን እንዳለ አጥፏቸውና ነገሩን ተመልከቱት። በቀላል ምሳሌ እንውሰደው። ምግብ፣ የምግብ ልማዳችሁን ልቀይርላችሁ አልችልም፣ ነገር ግን ልነግራችሁ እችላለሁ። ይህንን አይነት ምግብ ብትመገቡ ጥሩ ነው እላለሁ። ነገር ግን አክቹሊ መመገብ ያለባችሁን ምግብ መመገብ ያለባችሁ ራሳችሁ ናችሁ። እኔ መጥቼ ላጎርሳችሁ አልችልም። ለማጉረስ ብሞክር ራሱ እናንተ ላትውጡት ትችላላችሁ። ስለዚህ ምርጫው አሁንም እጃችሁ ላይ ነው። ነገሮችን መቀያየር እንደምችሉ በደንብ ልታምኑ ይገባል። ሁሉም ነገር የሚነሳው ከእምነታችሁ ነው። ፖሲቢሊቲው ወይንም ክፍት የሆነው ነገር ሊታያችሁ ይገባል። በፊት ምስቅልቅል ያለውን ህይወት ኖሬያለሁ፣ አሁን ደግሞ በጣም በጣም ደስተኛ ከሚባሉት ሰዎች መካከል ነኝ። ገንዘብ ስላለህ ነው እንዳትሉኝ፣ ገንዘቡ ከደስታዬ በኋላ ነው የመጣው። ፒተር ቲልን ታውቁታላችሁ ብዬ አምናለሁ። ፔይፓልን ከመሰረቱት ሰዎች መካከል አንዱ ነው። አንድ የተናገረው ነገር ነበረ፣ ፉክክር ለተሸናፊዎች ነው ይላል። እንደ ሰው ልጅ ኩረጃ ባህላችን ነው፣ ወይንም ደግሞ መኮረጅና ማስመሰል እንወዳለን። አጠገባችን እየተካሄደ ያለውን ነገር እንመለከትና ያንን ነገር መስራት እንፈልጋለን። ከመስራትና ከተግባርም አልፎ ፍላጎቶቻችንንም በሰዎች ፍላጎት ላይ እንመሰርታለን። የዲዛየር ኩረጃ ተጀምሯል። የብዙ ሰው ፍላጎት የሆነ ነገር ላይ ከሆነ እናንተም ያንን ነገር መፈለግ የምትጀምሩበት ጊዜ ይመጣል። አካባቢ ላይ ያሉት ሰዎች አብዛኞቹ ሰዓሊዎች ከሆኑ እኔም ሰዓሊ መሆን ያምረኛል። አካባቢ ላይ ያሉት ሰዎች አብዛኞቹ ደግሞ የቢዝነስ ሰዎች ከሆኑ እኔም የቢዝነስ ሰው መሆን ነው የምፈልገው። ኮንፊደንሳችንንም ሰዎች በመደቡልን ነገር ላይ እናደርገዋለን። በራሴ የምተማመነው እዚህ ዘርፍ ውስጥ ስገባ ነው ብለን ማመንም እንጀምራለን። ቀስ በቀስ ወደ ምን እየተንሸራተትን መጠን ወደ ኮምፐቲሽን፣ ምን አይነት ፉክክር ካላችሁኝ ደግሞ የስታተስ ነው። በደረስንበት ቦታ መፎካከር እንጀምራለን። ልኬን ነው ማሳያቸው የሚባል አካሄድ አለ አደለ? ልክ እንደዛው ነው። እሱ ደግሞ የማይረባ ፉክክር ይባላል። መፎካከር የሌለባችሁ ነገር ላይ ወይንም ደግሞ መፎካከር የማይገባችሁ ነገር ላይ መፎካከር የለባችሁ። ፒተር ቲል መጀመሪያ ይህንን ነገር
ሲናገር ከራሱ ታሪክ ጋርም ያገናኛል። የህግ ተማሪ ስለነበርና አካባቢው ላይ ያሉም ሰዎች እንዳለ መሆን የሚፈልጉት ለዋናው ፍርድ ቤት ወይንም ደግሞ ሱፕሪም ኮርት ዋና የህግ ጻፊ መሆን ስለሚፈልጉ እሱም ያንን ፍላጎት ወሰደ። ሌሎች ሰዎች ሲሞክሩ እሱም ደግሞ ሄዶ ሞከረ። ነገር ግን አልሳካለትም። ሪጀክት አረጉት። ከዛ በኋላ ነው እንግዲህ ወደ ቢዝነስ ህይወቱ የመጣው። ዝቅ ካለ የህይወት ፉክክር ወጥቶ ተለቅ ወዳለ ነገር አለፈ። ሪጀክት መደረጉ ለሱ በጣም ጥሩ ነበረ፣ ምክንያቱም እዛ የተሳሳተ መንገድ ላይ እንዳይቀጥል ከዛ መንገድ እንዲወጣ አስገድዶታል። ስለዚህ አንዳንድ ጊዜ እናንተን በህይወት ውስጥ ታስራችሁ ከተገኛችሁ ምናልባት እየተፎካከራችሁ ስለሆነ ይሆናል። ፉክክር ደግሞ አብዛኛው ጊዜ ስትረስፉል ነው፣ ጭንቀት ያበዛባቸዋል፣ አይምሯችሁን መወጠር ይጀምራል። እሱ ብቻ አይደለም መጨረሻው ወይንም ደግሞ መዳረሻችሁን በተሳሳተ መንገድ ላይ ይሆናል። ስለዚህ ኮምፒቲሽን ወይንም ደግሞ ፉክክርን ከሌሎች ጋር መተያየትን ማምለጥ የምትፈልጉ ከሆነ ለራሳችሁ ኦተንቲክ ሆናችሁ መቅረብ ነው። ወይንም ደግሞ ልዩ እንደሆናችሁ ዩኒክ እንደሆናችሁና እንደተፈጠራችሁ ራሳችሁን መሆን አለባችሁ። በህይወት የምትሰሩት ነገር ወይንም ደግሞ እጃችሁ ያረፈበት ነገር እናንተነታችሁን የሚገልጽ እናንተነታችሁን የሚያበዛ ከሆነ ስራችሁም ይሁን ማርኬቱም ይሁን ወይንም ገበያውም ይሁን የምታመርቱት እቃ ወይንም ደግሞ የምትሰጡትም አገልግሎት ሁሉም ነገር እናንተነታችሁን እያንጸባረቀ ይሄዳል። ትላንት እንዳልኩት ነው፣ እናንተ እናንተን ከሆናችሁ እናንተን በመሆን የሚበልጣችሁ ሰው የለም። ስለዚህ ፉክክሯን ልታስወግዷት ይገባል ብዬ አምናለሁ። አሁን ላይ ኢንስታግራም ላይ ብትገቡ ወይንም ደግሞ የትኛውም ሶሻል ሚዲያ ላይ ብትሆኑ ከሚያምር ቤት አጠገብ በጣም የሚያምር መኪና ተደግፎ የተነሳ ሰው ትመለከታላችሁ። ልብሱ በጣም ውድ ነው፣ የሚያደርጋቸው ሰዓትና መነጽሮችም እንደዛው። ከዛ ለራሳችሁ መንገድ ትጀምራላችሁ። ይህን ነው የምፈልገው፣ ይህን ነው በህይወት የምፈልገው ትላላችሁ። እውነታውን ስንመለከተው ግን ከልብ የምትፈልጉት ነጻነታችሁን ነው። እያባረራችሁ ያላችሁትም እሱን ነው። ነጻነታችሁንም መፈለግ አለባችሁ። አንድ የሰው ልጅ የራሱን የገንዘብ ህይወት ማስተካከል ከቻለ፣ መፍትሄ ካገኘለት፣ ማለትም ደግሞ ከሚያገኘው በታች መኖር ከጀመረ ወይንም ደግሞ እሱ መኖር በሚፈልገው ልክ የሚበቃውን ገንዘብ ማግኘት ከጀመረ የዛን የገንዘብ ህይወቱን ቀረፈ ይባላል። የሁሉም ሰው ግብ ሪታየርመንት ነው ወይንም ደግሞ ጡረታ ነው። ጡረታ ስላችሁ በ65 ዓመታቸው አርጅተው በቃኝ ከዚህ በኋላ አልሰራም የሚሉ ሰዎችን አይደለም። ሪታየርመንት ወይንም ደግሞ ጡረታ ስላችሁ ነገ ብላችሁ ለምታልሟት ቀን ዛሬን መስዋዕትነት መክፈል ስታቆሙ ነው። ዛሬ የምትባለው ቀን ለእናንተ ሙሉ ከሆነችና እሷ ብቻ ካለች የዛኔ ጡረታ ወጣችሁ ይባላል። ነገር ግን ዛሬ ላይ ሆናችሁ የምትሰሩት ስራ ነገ የሆነ ቦታ ደርሳለሁ ወይንም ደግሞ ይህንን ነገር አረጋለሁ ለማለት ከሆነ ተስፋ ላረጋችኋት ነገ ዛሬ መስዋዕትነት እየከፈላችሁ ነው፣ እየሰራችሁ ነው፣ እየበረታችሁ ነው። ስለዚህ ጡረታ የወጣ ሰው አይደላችሁም። ጡረታ ማለት ማርጀትና ከመንግስት የጡረታ ገንዘብ መሰብሰብ ማለት አይደለም። ስለዚህ ጡረታ እንዴት ነው የሚወጣው እያላችሁ እያሰባችሁ ከሆነ ፓሲቭ ኢንካም ያስፈልጋል፣ ወይንም ደግሞ በየጊዜው የሚገባላችሁ ገቢ ያስፈልጋል። ገቢያችሁም በእናንተ ጊዜ ላይ የተንጠለጠለ መሆን የለበትም። ለምሳሌ ኢንቨስትመንቶች ወይንም ደግሞ አክሲዮኖች። አንድ ሰው ጥሩ የሚባል ገንዘብ ኢንቨስት ካረገበት ድርጅቶች እያገኘ ከሆነ መቆጣጠር ያለበት የራሱን በርን ሬት ወይንም ደግሞ የሚያጠፋቸውን ነገሮች ነው። ስለዚህ ላይፍ ስታይሉን መቆጣጠር ያለበት ሰው ብቻ ነው የሚሆነው ማለት ነው። ዛሬን ሙሉ አድርጎ መኖር ይችላል። ሌላ ጡረታ መውጫ መንገድ ደግሞ መነኩሴ መሆን ነው። ምንም አይነት ወጪ የለባችሁም። ሶስተኛውና ብዙውን ጊዜ ሰዎች ጡረታ የሚወጡበት መንገድ ደግሞ የሚወዱትን ነገር በመስራታቸው ነው። ያንን ነገር የሚሰሩት ስለሚወዱት ነው እንጂ ስለ ገንዘቡ ብለው አይደለም። ጡረታ የወጣ ሰው ማለትም ደግሞ ልክ እንደዛ ነው፣ የሚያስደስተውን ሰው የሚሰራ ሰው። ትላንትና ስራችሁ ጨዋታ ይሁን ለሌሎች ግን ስራ ይሁን አላልኩም። የጡረታ ሬሲፒ ማለት እሱ ነው። በቀን 16 ሰዓት ብትሰሩ እንኳን እናንተ የሰራችሁ አይመስላችሁም። ምንም ገንዘብ አታገኙበትም እንኳን ብትባሉ የምትሰሩት አይነት ስራ ነው። ስለዚህ ነፍሳችሁ ትደሰታለች፣ እናንተም ደስ እያላችሁ ዛሬን ትጨርሳላችሁ። ለጡረታ በጣም ቀላል የሚባለውን መንገድ ነግሬያቸዋለሁ። የገንዘብ ነጻነት ማግኘት ማለት ነው። ገንዘብ አግኝታችሁ እንኳን ጊዜ የምታጡ ከሆነ የገንዘብ ነጻነት የላችሁ። ሁሉንም ነገር አውትሶርስ አድርጋችሁ እናንተ ኢንዲፐንደንት ልትሆኑ ይገባል። ገንዘባችሁ በእናንተ ላይ ሊንጠለጠል አይገባም። እዚች ምድር ላይ ለእኔ አሸናፊ የሚባሉት ሰዎች ከጨዋታው ራሳቸውን አግልለው የወጡ ሰዎች ናቸው። ተነጥለው እነሱ በራሳቸው ጌም ውስጥ ናቸው። እንደነዚህ አይነት ሰዎችም ብዙ ጊዜ ውስጣዊ ሰላም ያላቸው ራሳቸውን በደንብ የሚያውቁ ራሳቸውን በደንብ የሚቆጣጠሩና ራሳቸው ላይ ከፍተኛ የሚባል ግንዛቤን ኢንቨስት የሚያደርጉ ሰዎች ናቸው። እንዲህ አይነት ሰዎች ከሌሎች ሰዎች ምንም የሚፈልጉት ነገር የለም። ለአንተ ማን ናቸው እንደዚህ አይነት ሰዎች ካላችሁኝ፣ ቡዳን እንደ መጀመሪያ ምሳሌ ላነሳ እችላለሁ። እንደ ሁለተኛ ደግሞ ብዙ ጊዜ መጽሐፉን የማነብለት ጸሐፊ አለ፣ ክሪሽናሙርቲ ይባላል። አሁን እነዚህ ሰዎች ስኬታማ ናቸው። ስኬታማ ስል ግን ከሁሉም ተነጥለው ወጥተዋል እያልኩ ነው፣ እየተጫወቱም አይደለም። ለእነሱ ማሸነፍም መሸነፍም ምንም አይመስላቸውም። ፕሌስ ፓስካል ወዳለው ነገር እንመለስ። የሰው ልጅ ችግር እንዳለ የሚመነጨው አንድ ሰው ለብቻው ለ30 ደቂቃ መቀመጥ ስለከበደው ነው ይላል። ይህ አባባል በጣም ትክክለኛ የሚባልና እውነታን ያዘለ ነው። ለ30 ደቂቃ ለብቻችሁ ቁጭ ብላችሁ ደስተኛ ብትሆኑ የምርም ስኬታማ ናችሁ።
በቃ ስኬት እኮ ከዛ በላይ የለም። ስኬታችሁ ወይንም ደሞ ደስታችሁ ባላችሁ ነገር ሊመዘን አይገባም። ባላችሁ ነገር እየተመዘነ ከሆነ የምርም ደስታ የላችሁ። ስለዚህ ለደስታ ያስቀመጣችሁትን ዴፊኒሽን ወይንም ደሞ ፍቺውን ለስኬትም ያስቀመጣችሁትን ሪዲፋይን እያረጋችሁ ወይንም እንደገና ፍቺውን እያስቀመጣችሁ መሰረት እየጣላችሁ ማለፍ ነው። እዛ ቦታ ላይ መቀመጥ ከቻላችሁ በጣም ትልቅ ኃይልን አገኛችሁ ማለት ነው። ብዙ ሰዎች እዚህ ቦታ ላይ ደርሱም። በጣም አብዛኛው ማለት ይቻላል ይህንን ቦታ አስበውትም አያውቁም። በጣም ጥቂቶቹ ናቸው እዚህ ጋር የሚደርሱት። የደረሱትም አሁን ያልኳችሁ ነገሮች ያደረጉ ናቸው። ታዲያ ዛሬ የምንለያየው በአንድ ጥያቄ ነው። ዋረን ባፌት ነው ይህንን ጥያቄ ጠይቀው። እናንተ የምትሰሩት ስራ ለራሳችሁ ነው ወይንስ ሰው እናንተን የሚያስብበትን መንገድ ወይንም መነጽራቸውን እንዲቀይሩላችሁ ስለፈለጋችሁ ነው? እዚህን መልስ ለማግኘት ይህንን ጥያቄ ጠይቀዋል። አለም ላይ በጣም ጥሩና ምርጥ የሚባል አፍቃሪ የሆናችሁ ሰዎች ደግሞ እናንተን ልክ እንደ ጨካኝ ወይንም ደግሞ በፍጹም ፍቅር እንደማይገባው ሰው ቢያዩዋችሁ ይሻላችኋል? ወይንስ ምንም ፍቅር የማይገባው ሰው ሆናችሁ አለም ላይ በጣም ፍቅር ከሚገባቸው ሰዎች መደዳ ቅድሚያ ብትቀመጡ ይሻላችኋል? ዋረን ባፌት እንደዚህ ብሎ ጠይቋል። እኔም እንግዲህ የቻልኩትን አድርጌያለሁ። በሱ ጥያቄ ምተዋቸዋለሁ። ናቫል ራቪካንት አሜሪካን ኢንቨስተርና ኢንትርፕረነር፣ ስለተከታተላችሁ እያመሰግናለሁ። ቻው።